ጤና ይስጥልን የኢትዮ ታይምስ ቤተሰቦች እንዴት አላችሁ? ዕለታዊ ዜናችን ጀምሯል። በዕለታዊ ዜናችን ያዝናቸውን ጉዳዮች አርዕስተ ዜናዎቹን በማስቀደም እንጀምራለን። በኦርቶዶክሳውያን ላይ የሚፈጸመው ጭፍጨፋ አሁንም ቀጥሏል። በመስራቅ ሸዋ 8 ኦርቶዶክሳውያን በግፍና በጭካኔ በታጠቁ ጽንፈኛ ኃይሎች ተገድለዋል ተብሏል። በሌላ በኩል ቀደም ብሎ የተፈጸመው የቀሲስ ወልደ ኢየሱስ ኃያሌውና የቤተሰባቸው ግድያ ተራ ግድያ ሳይሆን በእምነት ተቋማት ላይ ያነጣጠረ ጭፍጨፋ ነው ሲል እናት ፓርቲ ወቅሷል። በዝርዝር እንመለከተዋለን። ያገዛዙ የመጨረሻ በሚል ያዘጋጀውን የጭፍጨፋ ክስቀሳን ለመመከት ያለመ ነው የተባለ የጋራ የትግል ጥሪን የተለያዩ የፋኖ አደረጃጀቶች አቀርበዋል። ያሁን ያገዛዙ ዘመቻ አለኝ የሚለውን ሰራዊትና መሳሪያን ወደ አማራ ክልል በማስገባት ላይ የተመሰረተ ነው በሚል የፋኖ አደረጃጀቶች ያስተላልፉትን አስቸኳይ የተገለዋጭም በዜናችን ይዘናል። ድርጅታችንን ለማዳን ያለመመድረክን እና ከሄዳልን ሲሉ ከ14ኛው የህዋ ጠቅላላ ጉባኤ ራሳቸውን ያገለሉ አመራሮች ገለጹ። ጉባኤ አካሄጃሉ የሚለው ኃይል ለአባላቱ በተለያዩ አካባቢዎች በመሰብሰብ ትግራይን የመበተን ስራ እየሰራ ነው ተብሏል። ሌላኛው መረጃችን ነው። ውድ የኢትዮ ታይምስ ቤተሰቦች ትላንት በነበረን የዜና ወጃችን በባህር ዳር ከፍተኛ አመራሮች መታሰራቸውን መዘገባችን ይታወሳል። ከዚህ ሰር በኋላ ታዲያ አማራውን አስርበን እናሸንፈዋለን የሚል ዘመቻ ታቅዷል የሚሉ መረጃዎች ወጥተዋል። በተያያዘ ዜናም በወሎ ዩኒቨርሲቲ መምህራንና የቤተ ክርስቲያን አገልጋዮችን ጨምሮ የባንክ ማናጀሮችና ነዋሪዎች ለእስር መዳረጋቸው ተነግሯል። መረጃውን እናስደምጣችኋለን። ወደ ቤተሰቦቻችን በአርቲስት ቴዎድሮስ ዙሪያ የተሰራጨለውን የተሳሳተ መረጃ አስመልክቶም የምንላችኋለን። እናንተም እስከ መጨረሻው አብራችሁ እንድትሆኑ ለቻናላችን አዲስ ሆናችሁም ሰብስክራይብ ያደረጋችሁ እንድትቀላቀሉን በአክብሮት እንጋብዛለን። ወደ መረጃዎቻችን እንለፍ። ይህ ኢትዮ ታይምስ ነው። በአርቲስት ቴዎድሮስ ታደሰ ህልፈት ዙሪያ እየተሰራጨ ያለው መረጃ የተሳሳተ እንደሆነ ተነግሯል። የሀበሻ የተባለውና ከ1.9 ሚሊዮን በላይ የፌስቡክ ተከታዮች ያሉት ገጽን ጨምሮ በርካታ የማህበራዊ ሚዲያ ተጠቃሚዎች ታዋቂው ድምጻዊ ቴዎድሮስ ታደሰ ህይወቱ እንዳለፈ ትላንት መረጃን ሲያጋሩ ውለዋል። እነዚህ ጽሁፎች ምንም አይነት ምንጭ ሳይጠቀስባቸው ለህዝብ የተጋሩ ሲሆን በርካታ ሰዎችም መልሰው ሲያጋሩ ተስተውሏል። ኢትዮጵያ ቼክ ታዲያ በጉዳዩ ዙሪያ አንድ አርቲስቱ ጓደኛና የቅርብ ቤተሰብን እንዳነጋገረ ዘግቦ በማህበራዊ ሚዲያ የተሰራጨው መረጃ ሐሰተኛ መሆኑን አሳውቋል። እኛም ከመሸ አይተነው ነበርም። በርካታ ሰው ተደናግጦ ሲደውል ነበር። ወሬው ግን ውሸት ነው። ከእንዲህ አይነት የበሬ ወለደ ጽሑፍ ምን እንደሚጠቀሙ አይገባኝም ብለው ምላሽ ሰጡ የዘገባው ምንጭ። በአርቲስቱ ዙሪያ እንዲህ አይነት ወሬ ሲወራ ለሶስተኛ ጊዜ መሆኑን ጠቅሰዋል ይላል ኢትዮጵያን ቼክ በዘገባው። ወደ ቤተሰቦቻችን በትላንትናው ዕለት በአማራ ክልል መዲና ባህር ዳር ከተማ አስተዳደር የዞን ጣቢያ ኃላፊዎችና መርማሪ የነበሩ ፖሊሶች እንዲሁም ሌሎች አመራሮች መታሰራቸውን መዘገባችን ይታወሳል። ይህን ጉዳይ በተመለከተ ታዲያ አስተያየቶች እየተሰጡ ይገኛሉ። የታቀደ ዘመቻ አማራውን አስረበን እናሸንፈዋለን የሚል ነው የሚል አስተያየት ተንጸባርቋል። ብልጽግና በካድሬ እስር እንደጀመረው ተደርጎ የሚያስነግረው ዘመቻ ቀጣይ ኢላማ ህዝቡ ነው የሚለን ጋዜጠኛና አክቲቪስቱ ጌታቸው ሽፈራው ነው። እነሱን ወይም ደግሞ ካድሬዎቹን ይበላቸው ተብሎ ወደ ህዝብ ነው ዋናው ዘመቻ የሚለው አክቲቪስቱ የመህር ወቅት ነው። በርግጥ ካድሬውንም ባያምነው ዋናው ኢላማው ግን ህዝብ ነው። በይፋፋኑን ህዝብ ደግፎታል ብለው ስለገመገሙ አሁን አሳውን ለመያዝ ባህሩን ማድረግ አለብን የሚል ዘመቻ ቀጥሏል ሲላጋርቷል ጌታቸው ሽፈራው። በማህበራዊ ትስስር ገጹ ላይ መረጃ ይሰጣሉ ያሏቸውንም ሆነ ሌላውንም ካድሬ ያስረው የፋኖ ደጋፊ ተብሎ የተፈረጀው ህዝብ ግን መመታት አለበት ብለው ወስነዋል ሲል አስነብቧል። እስካሁን ቤት ለቤትም ሆነ መንገድ ላይ ሲገድሉት የከረሙት አማራና የዘመቻው ደግሞ በዚህ የመህር ወቅትም ሲላክሏል። ወቅቱ የተመረጠበት አማራው ምርቱን ሳይሰበስብ ወደ ጦርነት ማስገባት፣ ማዋከብ፣ ማሰር፣ መግደል ስለተፈለገ ነው የሚለው ጋዜጠኛና አክቲቪስቱ በዚህ ሂደት አመት የለፉበት መና ይቀራል የሚል የጠላትነት ስሜት ነው ሲል ገልጿል። የተፈጥሮ አደጋና ጦርነት ሲፈራረቅበት የከረመ ህዝብ ለረሃብ እንዲዳረግ እርዳታ የሚሰበስበውም ራሱ አገዛዙ ስለሆነ አማራውን ያዘመረውን እንዳይሰበስብ አድርጎም የእርዳታ አስረኛ ማድረግና ማሸነፍ አላማው ነው ብሏል። ጦርነቱ ህዝብ ላይ ከከረመው የባሰ ቀውስ እንዲያመጣ እቅድ ተደርጎ ተይዟል ሲልም ገልጿል። ነገር ግን ይላል ጋዜጠኛና አክቲቪስቱ
ነገር ግን ህዝብን በዚህ መልኩ ማሸነፍ አይቻልም። አሁን ቀደምም በርካታ የጥላቻ ዘመቻዎች ተደርገው ውጤታቸው ታይቷል ሲል ሐሳቡን ቋጭቷል። ወደ ኋላ ላይ በወጡ አንዳንድ መረጃዎች ታዲያም በወሎም የተለያዩ ስሮች እየተፈጸሙ ነው ተብሏል። በተለይም ኮሎ ዩኒቨርሲቲ የተለያዩ መምህራን መታሰራቸው ተነግሯል። ኮሎ ዩኒቨርሲቲ አቶ ተመስገን ተሰማ፣ ዶክተር ብርሃኑ፣ ዶክተር አያሌው ታለማ፣ አቶ ጸጋዝ አብ፣ የገዝ መምህር ተዋሰውን ጨምሮ በርካቶች ታስሯል የሚለው መረጃ ደግሞ ያገኘነው ከአክቲቪስቱና የቀድሞ የአብናባል ዘሪሁን ገሰሰ ነው። በደሴ በዘመቻ እየታደኑ በመታሰር ላይ ካሉት የዩኒቨርሲቲ መምህራን አመራሮችና ተማሪዎች ባሻገር የዮሐንስ ቤተክርስቲያን አብዛኞቹ አገልጋዮች፣ የባንክ ማናጀሮችና ነዋሪዎችም ለእስር ተዳርገዋል ሲል አክቲቪስቱ አስነብቧል። ድርጅታችንን ለማዳን ያለመ መድረክንና ከሄዳለን ብለዋል ከ14ኛው የህወሓት ጠቅላላ ድርጅታዊ ጉባኤ ራሳቸውን ያገለሉ አመራሮች። ጉባኤ ያካሄጃሉ የሚለው ኃይል ለአባላቱ በተለያዩ አካባቢዎች በመሰብሰብ ትግራይን የመበተን ስራ እየሰራ ነውም ተብሏል። ከ14ኛው የህወሓት ጠቅላላ ድርጅታዊ ጉባኤ ራሳቸውን ያገለሉ 16 የማዕከላዊ ኮሚቴ አባላት ድርጅታችንን ለማዳን ያለመ መድረክንና ከሄዳለን ሲሉ ተናግረዋል። አመራሮቹ ይህንን የተናገሩት ዛሬ ሰኞ መስከረም 20 ቀን 2017 ዓ.ም ተመረጠ በመቀለ ከተማ ስብሰባ ባካሄዱበት የውይይት መድረክ ነው። በዚሁ የውይይት መድረክ ላይ በወቅታዊ ጉዳዮች ዙሪያ ውይይት የተካሄደ ሲሆን ይኸው መድረክ ህወሓትን በማዳን የትግራይን ህልውና በማረጋገጥ ላይ መሰረት ያደረገ ነው ተብሏል። በመድረኩ ከተለያዩ የትግራይ ክልል ዞኖች የመጡ ተወካዮችም ተሳታፊ እንደሆኑ ተጠቅሷል። ጉባኤ ያካሂጃለሁ የሚለው ኃይል ለአባላቱ በተለያዩ አካባቢዎች በመሰብሰብ ትግራይን የመበተን ስራ እየሰራ ነው። ይህ ድርጊት ትግራይ በአሁኑ ወቅት ካለችበት አስቸጋሪ ሁኔታ አንጻር እጅግ ከባድ በመሆኑ በአጭር ጊዜ መፍትሄ መሰጠት አለበት ብለዋል የመድረኩ ተሳታፊዎች። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ባደረጉት ንግግር የተጠቀሰውን ችግር ለመፍታት ከመንግስቱም በበለጠ ከላይኛው አመራር እስከ ታችኛው መዋቅር ድረስ የተቀናጁ ስራዎች ይሰራሉ ሲሉ ገልጸዋል። የህወሓት በህወሓት አመራሮች መካከል የተፈጠረው ልዩነት አጀንዳ በማድረግ መከሄዱ እንደቀጠለ የትግራይ ቴሌቪዥን ዘግቧል። በመስራቅ ሸዋ ሙዳ ቅዱስ ገብርኤል አጥቢያ 8 ኦርቶዶክሳውያን በግፍና በጭካኔ በታጠቁ ጽንፈኛ ኃይሎች ተገድለዋል ተባለ። በሌላ ዜና ደግሞ የቀሲስ ወልደ ኢየሱስ አያሌውና የቤተሰቦቻቸው ግድያ ተራ ግድያ ሳይሆን በእምነት ተቋማት ላይ ያነጣጠረ ጭፍጨፋ ነው ሲል እናት ፓርቲ ገልጿል። በኦርቶዶክሳውያን ምዕመናንና አባቶች ላይ በተለያዩ ጊዜያት በተለያዩ አካላት የሚፈጸሙ አሰቃቂ ግድያዎች አሁንም እንደቀጠሉ ነው። ሰሞኑን ከተሰማው የካህኑና ቤተሰቦቻቸው አሰቃቂ ግድያ በተጨማሪም በመስራቅ ሸዋ ሙዳ ቅዱስ ገብርኤል አጥቢያ 8 ኦርቶዶክሳውያን በግፍና በጭካኔ በታጠቁ ጽንፈኛ ኃይሎች ተገድለዋል ተብሏል። በመስራቅ ሸዋ ሀገረ ስብከት በሎሜ ወረዳ ቤተ ክህነት በሙዳ ቅዱስ ገብርኤል አጥቢያ 8 ኦርቶዶክሳውያን በግፍና በጭካኔ ለጊዜው ማነታቸው ባልታወቁ በታጠቁ ጽንፈኛ ኃይሎች በግፍ ተገድለዋል ሲል ሐመረ ተዋህዶ ሚዲያ ዘግቧል። በሙዳ ሰንቀሌ ቀበሌ በሙዳ ቅዱስ ገብርኤል አጥቢያ የሚገኙ ኦርቶዶክሳውያን ክርስቲያኖችን የታጠቁ ኃይሎች ቅዳሜ መስከረም 18 2017 ዓ.ም ተመረተ ሌሊት ከየቤታቸው በመልቀም ይዘዋቸው ሄዱ ሲሆን ጀቢሳ በሚባል አነስተኛ ወንዝ ስር በግፍ የመስዋዕትነት ጽዋ እንዲቀበሉ አድርገዋቸዋል ተባሉ። በቦታው የደረሰው የኢፌድሪ ሀገር መከላከያ ሰራዊት አስክሬናቸውን በማንሳት በቅዱስ ገብርኤል ቤተክርስቲያን እንዲያርፉ መደረጉም ተነግሯል። የመስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጎርጎሪዮስ በክስተቱ የተሰማቸውን ሐዘን ገልጸው በሀገረ ስብከቱ እየተበራከተ የመጣውን የንጹሃን ግድያን በማስመልከት ከሚመለከታቸው የመስራቅ ሸዋ ዞን አስተዳዳሪዎችና ከዞኑ የጸጥታ መዋቅር ጋራ ሰፊ ውይይት አደረጉ ተብሏል። አካባቢው ምዕመናንና ለአደጋ ተጋላጭ ናቸው ተብሎ በሚታሰቡ ቦታዎች ሁሉ ጥበቃና ከለላ እንዲደረግም በአጽንኦት ጠይቀዋል ይላል ዘገባው። የዞኑ አስተዳደርና የዞኑ የጸጥታ መዋቅር ይህ ዜና ከተሰማበት ጊዜ ጀምሮ ለዞኑ የጸጥታ ኃይል ስምሪት ሰጥቷል የተባለ ሲሆን በአካባቢው የሚገኙ የጸጥታ ኃይሎችን ለጊዜው በማሰር የማጣራት ስራና በአካባቢው የኦፕሬሽን ስራ እያካሄደ ነው የተባለው። በጾነታቸው ከዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ አንድነት ገዳም አባቶች ግድያ ጀምሮ ከተለያዩ የፌደራልና የክልል እንዲሁም የዞን አመራሮች ጋራ ውይይት እያደረጉ ቢገኝም እስካሁን ድረስ ግን መፍትሄ ማግኘት እንዳልተቻለ ይታወቃል።
በሌላ ዜና የቀሲስ ወልደ ኢየሱስ አያሌውና ቤተሰቦቻቸው ግድያም ተራግድያ ሳይሆን በእምነት ተቋማት ላይ ያነጣጠረ ጭፍጨፋ ነው ሲል እናት ፓርቲ ገልጿል። መስከረም 16 ቀን 2017 ዓ.ም ምህረት በኦሮሚያ ክልል ምስራቅ ሸዋ ዞን ሞጆ ወረዳ የቢቃ ቅዱስ ሚካኤል ቤተክርስቲያን አገልጋይ ካህን የነበሩት ቀሲስ ወልደ ኢየሱስ አያሌውና አራት ቤተሰቦቻቸው በአሰቃቂ ሁኔታ መገደላቸውን ቀዳሜ ዕለት በነበረን የዜና ወጃችን መዘገባችን ይታወሳል። ይህ ግድያ ታዲያ ተራግድያ ሳይሆን በእምነት ተቋማት ላይ ያነጣጠረ ቤተሰብን በሙሉ በአንድ ላይ በመፍጨት ዘር እንዳይተርፍ ጭምር የተወሰደና ቀደም ሲል ከተፈጸሙ መሰል ግድያዎችም የጥፋት ደረጃውን ከፍ አድርጎ ያሳየ ጭፍጨፋ ነው ሲል እናት ፓርቲ ድምጹን አሰምቷል። ፓርቲው የሰቆቃው ዘመን ማብቂያ በስርዓቱ ሳይሆን በህዝብ እጅ ነው በሚል ርዕስ በወቅታዊ ጉዳይ ላይ ባወጣው መግለጫ ነው ይሄንን ያለው። በመግለጫውም በኢትዮጵያ ስርዓታዊ በሆነ በእምነት ተቋማት በሃይማኖት አባቶችና ምዕመናን ላይ የሚደርስ ጥቃት አቻ በሌለው መልኩ ከዳር እስከ ዳር ሲያምሳት ማየትና ምንም እንዳልተፈጠረ በዝምታ ማለፍ የተለመደና በተወዛዋሪ ይሁንታ የመስጠት የሚመስል ክስተት ከሆነ አመታት ተቆጥሯል ብሏል። የግፉ መጠን ከዕለት ዕለት እየቀነሰ ከመሄድ ይልቅ መልኩንና ቦታውን እየቀያየረ አሰቃቂነቱም በየወቅቱ የከፋ እያደረገ ቀጥሏል ያለው ፓርቲው አንዱን ሰቆቃ ማን እንዴት ለምን እንዳደረገው በበቂ ሳይጠናና ጠያቂም ተጠያቂም ሳይኖር ለጥቂት ጊዜያት ዝም ያለና የቆመ ካስመሰለ በኋላ ያለፈውን በሚያስነቅ መልኩ እልቂቱ ይቀጥላል ሲል ገልጿል። አከሉም እንደ ማህበረሰብ ጣት መቀሳሰርና አሁን ደግሞ እልቂትን በጥንቃቄ በመለማመድ ላይ ያለን ይመስላል ብሏል። እናት ፓርቲ ይህንንና ቀደም ሲል በተለያዩ ጊዜያት የደረሱ ጥቃቶችና በጅምላ ፍጅቶች በአጋጣሚና በዘፈቀደ የሆኑ ያሉ ሳይሆን በተጠና መልኩ ሀገርን አጽንተው ባቆሙ ሃይማኖታዊ እሴቶቻችን ላይ ያነጣጠሩና ዘርፈ ብዙ አንድምታ ያላቸው በመጣህብኝ ሰበብ የተጠና ዘር ማጽዳትና ማሳሳት በቀል ማዋረድ የአዲሱን ዓለም አስተሳሰብ ትግበራ አካል መሆኑን በጽኑ እንደሚያምን አስተውቋል። እንዲህ ያሉ ድርጊቶች በጥንቃቄና አሻራ በማይተው መልኩ ገፋ አድርጎ ቢሄድም በማዳፈን የሚፈጸሙ ናቸው ያለው እናት ፓርቲ የጊዜ ጉዳይ ካልሆነ በስተቀር የዚህም ሆነ የቀደሙ ጅምላ ጭፍጨፋዎች ተዋንያን ለፍርድ አደባባይ መቅረባቸው አይቀሬ ነው ብሏል። ፓርቲውን ጨምሮ መሰል ተቋማትና ግለሰቦች በቀደሙት ጊዜያት በተደጋጋሚ ያሰሟቸው ዜጎችና ተጋላጭ ሆኑ የሃይማኖት ተቋማት ተጠበቃ እንዲደረግላቸው ያስተላልፏቸው ጥሪዎች ሰሚ በማጣቱ ወይም ሆነ ተብሎ በመታለፉ ዛሬም ጭፍጨፋውና ግድያው በከፋ መልኩ መቀጠሉን አንስቷል። በመሆኑም ኢትዮጵያውያን አንዳችን ያንዳችን ደህንነት እየተጠበቀን የእምነት ተቋሞቻችንን ከስርዓታዊ ጥቃት ለመታደግ እጅ ለእጅ ተያይዘን እንድንቆምና ለተሻለ ጊዜ እንድንተጋ ሲል እናት ፓርቲ በጽኑ አሳስቧል። የፋኖ አደረጃጀቶች ያስተላልፉት አስቸኳይ የትግል አዋጅ አገዛዙ ራሱ ባዘጋጀው የመጨረሻ ጥሪ እንዲወገድ ነው ይላሉ የፋኖ አመራሩ። የአማራ ፋኖ በጎንደር፣ የአማራ ፋኖ በጎጃም፣ የአማራ ፋኖ በወሎና የአማራ ፋኖ ሸዋ እዝ የፋኖ አደረጃጀቶች ትላንት መስከረም 19 ቀን 2017 ዓ.ም ተመረጠ በአንድነት እናሸንፍ ሲሉ አስቸኳይ የትግል ጥሪ ማቅረባቸው ተዘግቧል። መግለጫው በየትኛው ማደረጃጀት ውስጥ የምትገኙ የህልውና ትግላችን ጓዶች አገዛዙን በአለም አደባባይ የምናዋርድበትን ብልጽግናን የምንቀብርበትን ህዝባችንን በመላእክት የምናስተጥቅበትን ዘወትራዊ ዝግጁነታችን እንዳለ ሆኖ ቀሪውን የተጥቅም የተተኳሽም ግባት ከሰራዊቱ የምናሟላ መሆናችን ታውቆም የገባውን ያገዛዙን ሰራዊት አረፍት መንሳት መደምሰስ መማረክ ማሸነፍ ብቻ አስበን ትግላችንን በድል ለመቋጨት በተግባር በትግል ሜዳ ያለመንጠባጠብ በመናበብ በአንድ አዋጅ አገዛዙ ሰራዊት ሁሉ የሚገኝበት ቦታ ላይ ሁሉ እንድንገናኝ በሚል የቀረበ ጥሪ ነው። ይህንን አዋጅና የትግል ጥሪን አስመልክቶ ማብራሪያ ከሰጡት መካከል ከአራቱ አደረጃጀቶች አንዱ ሆኖ የአማራ ፋኖ ሸዋ እዝ ነው። የእዙ የዘመቻ መምሪያ ስለ ጥሪው አስፈላጊነት ገለጻ ሰጥቷል። የአማራ ፋኖ ሸዋ እዝ የፖለቲካ ዘርፍ ኃላፊ ፋኖ ዳግማዊ አምደ ጽዮን ነገረኝ ሲል ሮሃ ሚዲያ እንደዘገበው የጋራ መግለጫው ዋና ዓላማ ያገዛዙ የመጨረሻ በሚል ያዘጋጀውን የጭፍጨፋ ቅስቀሳን ለመመከት የቀረበ ነው ብሏል። አገዛዙ ብዙ ጊዜ የመጨረሻ ቢልም ይሄኛው ግን አልኝ የሚለውን ሰራዊትና መሳሪያ ወደ አማራ ክልል በማስገባት ላይ የተመሰረተ በመሆኑ ፋኖም ይህንን ጥቃት በመቀልበስ ላንዴና ለመጨረሻ ጊዜ ድሉን የሚያረጋግጥበት ለማድረግ ጥሪ ቀርቧል ሲል ፋኖ ዳግማዊ ገልጿል።
ፋኖ ዳግማዊ አምደ ጽዮን ከመስከረም 23 ጀምሮ ላልተወሰነ ጊዜ ስለሚኖረው የእንቅስቃሴ ገደብና የትራንስፖርት መዘጋትን አስመልክቶ ስለቀረበው ጥሪም እንዲሁ ገለጻ አድርጓል። ይህንን አገዛዝን ለማስወገድ አማራጭ ሆኖ ጉዳዮችን በሙሉ እንተቀማለን ብሏል የፖለቲካ ዘርፍ ኃላፊው በማብራሪያው።